ሰላም የአብዱኪ ኤዲቲንግ ቤተሰቦች እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮችን ላይ በምስሉ ላይ የምትመለከቱትን ምርጥ የሆነ ኢንትሮ እንዴት አድርጋችሁ በካይን ማስተር እንደምትሰሩ እናያለን። በመጀመሪያ ፕላስ ምልክቷን ትነኳታላችሁ። ከዛ እዚህ ጋር የፈለጋችሁትን ስም ትጽፋላችሁ። ከዛም በቀጠል 16:9 ትሉትና ክሬት ትሉታላችሁ። ከዛም በቀጠል ኢሜጅ ምትሏን አንዴ ትነኩና ጥቁር ባክግራውንድ ታስገባላችሁ። ከዛ እስከ 10 ሰከንድ ታረጉታላችሁ። ከዛ በመቀጠል ሌየር ሚለው ስትገቡና ሚዲያ ሚለውን ትነካላችሁ። ከዛ ይህንን ታስገባላችሁ። የኢንትሮን ቴምፕሌት ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከዛ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ከዛ ስፕሊት ስክሪን ሚለው ስትገቡና ነጩ ላይ ታረጉታላችሁ። ከዛ በመቀጠል ሌየር ሚለው ስትገቡና ሚዲያ ሚለውን ነክታችሁ የቻናላችሁን ሎጎ ታስገባላችሁ የራሳችሁን። ከዛ እንደዚህ ከሆነባችሁ ክሮፕ የምትለዋ ውስጥ ገቡና ሼፕ የሚለውን ክብ ላይ ታረጉታላችሁ። ከዛ እንደዚህ ሲያደረግላችሁ ወደ ባክ ትሉትና ትመለሳላችሁ፣ ክብ ያደረግላችኋል። ከዛ መቀጠል ሳይዙን ይዛችሁ በእጃችሁ መሀል ላይ ታረጉታላችሁ፣ አሳንሳችሁ። ከዛ እስከ መጨረሻው እስከ ጥግ ታረጉታላችሁ። ከዛ መቀጠል ሶስት ነጠብጣቧን ትነኩና ሴንድ ባክዋርድ ትሉታላችሁ። ከዛ ከኋላ ይሆናል። ከዛ ኢንትሮን ትነኩትና እዚህ ውስጥ ገቡና ወደ ላይ ከፍ ከፍ አድርጋችሁ ክሮማኪ የሚለው ውስጥ ገባላችሁ። ከዛ ታበሩለታላችሁ። ከዛም መቀጠል ካበራችሁት በኋላ 30 አካባቢ ታረጉትና ባክ ብላችሁ ትወጣላችሁ። ከዛም መቀጠል 30 ካረጋችሁት በኋላ ትወጣላችሁ። ከዛ ሎጎውን ትነኩትና ሎጓችሁን ይዛችሁ የምትፈልጉት ሳይዝ ያክል ታስተካክሉታላችሁ። ከክቡ እኩል ታረጉታላችሁ። ከዛ ፕሌይ ብለን እንመለከተዋለን። እንደምትመለከቱት ሎጓችን ከኢንትሮ ጋር አሪፍ ሆኖልናል። ከዛም መቀጠል አሁን እዚህ ጋር ትንሽ ከፍ እያለ ይሄዳል ማለት ነው እዚህ ጋር። ከዛ እዚች ጋር እቺን ሰከንድ ትፈልጋላችሁ፣ እኔ የማረግባትን ሰከንድ። ከዛ እሷ ላይ ታረጉና ሎጓን ትነኳትና እዚች ጋር የቁልፍ ምልክቷን ነክታችሁ አንዴ ኦፕላሷን ትነካላችሁ። ከዛ መቀጠል አሁንም እዚህ ጋር ደግሞ ታደርሱትና ኦፕላሷን ደግማችሁ ትነኳታላችሁ። ከዛ ከታች ቀይ ምልክት ትመጣለች። ከዛ እዚህ ጋር ሳይዙን ይዛችሁ እኩል ታረጉታላችሁ፣ ከክቡ እኩል ታረጉታላችሁ። ከዛም መቀጠል አሁን ወደ ኋላ ተመልሰን ፕላይ ስንለው እንደምትመለከቱት በራሱ ጊዜ ከፍ እያለ ይሄዳል ማለት ነው። ከዛም መቀጠል እዚህ አካባቢ ታረጉታላችሁ፣ እዚህ ጋር አስተካክላችሁ። ከዛ ሌየር ሚለው ውስጥ ገቡና ቴክስት ሚለውን ትነካላችሁ። ከዛ እዚህ ጋር የቻናላችሁን ስም ትጽፋላችሁ። አለመጻፍም ትችላላችሁ፣ በሎጎ ብቻ መጠቀምም ትችላላችሁ። ከዛም መቀጠል ወደ ታች ዝቅ ታረጉታላችሁ፣ እኔ የማረገው ቦታ ላይ። ከዛ ፎንት የሚለው ውስጥ ትገቡና ፎንቱን ትቀይሩታላችሁ። ይህንን ፎንት ታረጉታላችሁ፣ እዛው የካይን ማስተር ፎንት ነው። ከዛ እሱን ካረጋችሁ በኋላ እዚህ ጋር ወደ ላይ ከፍ ከፍ ታረጉና ቴክስት ኦፕሽን የሚለው ውስጥ ትገባላችሁ። ከዛ ካራክተር የሚለውን 5 ታረጉታላችሁ። ከዛ ባክ ብላችሁ ትወጣላችሁ። ከዛ መቀጠል እዚህ ጋር ሻዶ የሚለውንም ታበሩለታላችሁ፣ እሱንም ባክ ብላችሁ ትወጣላችሁ። ከዛ አውት ላይ የሚለው ውስጥ ገቡና ታበሩለታላችሁ። ከዛ ባክ ብላችሁ ትወጣላችሁ፣ እዛው ጥቁር ላይ እያለ። ከዛ እስከ መጨረሻው አካባቢ ትንሽ ታስቀሩና ታረጉታላችሁ። ከዛ መቀጠል አውት አኒሜሽን የሚለው ውስጥ ገቡና ፌድ ትሉታላችሁ። ፌድ ላይ ታረጉትና 0.5 ታረጉታላችሁ ፌዱን፣ አውት አኒሜሽኑን። ከዛ ኢን አኒሜሽን ላይ ደግሞ ፌድ ታረጉትና 1 ሰከንድ ላይ ታረጉታላችሁ እዛው ላይ። ከዛ ባክ ትሉታላችሁ። ከዛም መቀጠል ፕሌይ ብለን እንመለከተዋለን። ኢንትሮአችንን ፕሌይ ብለን እናየዋለን። እንደምትመለከቱት እዚች ጋር ትንሽ ታስጠጉታላችሁ፣ እዚህ ጋር ስማችሁን ትንሽ ታስተካክሉታላችሁ። ከዛ እንደምትመለከቱት ምርጥ ሆኖልናል ማለት ነው ኢንትሮአችን። ከዛም መቀጠል እዚች ጋር ትንሽ ታስተካክሏትና ጽሁፋችሁን ከዛ እዚች ጋር የሴቲንግ ምልክቷን ትነኩና ቪዲዮ የሚለው ውስጥ ትገባላችሁ። ከዛ ቪዲዮ ፌድ አውት የሚለውን 1 ሰከንድ ላይ ታረጉታላችሁ። ከዛም መቀጠል ኤክስ ብላችሁ ትወጣላችሁ። ከዛ ኢንትሮአችንን ፕላይ ብለን እንመለከተዋለን። እንደምትመለከቱት ኢንትሮአችን ምርጥ ሆኖልናል ማለት ነው። ከዛም መቀጠል ከጨረሰልን በኋላ ከላይ ያለችዋን የቀስት ምልክቷን አንዴ ትነኳታላችሁ። ከዛ በፉል ኤችዲ ሴቫስ ቪዲዮ ትሉታላችሁ። ከዛ ሴቭ አድርጎ ይጨርስላችኋል ማለት ነው። የዛሬው ቪዲዮችን ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳረሱ። ቻው።